بمقالة كتما يقودنا لاي أفتر بروغرام زاري مشتا كهيدا ورها رمدان مكنيات بمادرق بتزقاجو بزيه يقودنا لاي أفتر مرها قبر بمقالة كتما ناكواوي ويميقينيو يأسلم الناتك التايوج تقين طوال كالف السوستامتات زاري أنت أراوي سلام جلانج البتا يبت إيه تكبري علو يا رمدان صوم يا سلام سمم منتون أتقبابر لما دقفنا لتشقر وقنوش إقزا لمادرق يعلم يا أفتر مرها قبر مهنونم تملاك طوال بأفتر سنسر أطولايم يتقرأي قزياوي أستدادر بريزدانت جيتا تورد ና የመቀለ ከንቲባ አቶ ይትባረክ አማሃ ተገኝተዋል። በኢትዮጵያና በትግራይ መንግስታት የተደረሰው የተኩስ የማቆም የሰላም ስምምነት ወደ ዘላቂና አስተማማኝ ሰላም ለማድረስ የሰላም ጠንቅ የሆኑ ኃይሎች መታገል እንደሚገባ በጣሊያን የሚታተም አፍሪ ኢታሊ ዘገበ። አፍሪ ኢታሊ አውሮፓ ህብረትና ምዕራባውያን መንግስታት ያገኙ መረጃ ማጣቀሻ በማድረግ ባቀረበው ሀተታ በኢትዮጵያና ትግራይ የተጀመረውን የሰላም ጉዞ እንዳይሳካ አንዳንድ ዳንቀራ የሆኑ የኤርትራ መንግስትና የኢትዮጵያ ጽንፈኛ ኃይሎች ምኑራቸውን በመጥቀስ እነዚህን አምሮሮ በመታገል ለዘለቄታዊ ሰላም ወሳኝነት ይኖረዋል ብሏል። በእርግጥ ኤርትራ ከመጀመሪያም የጦርነቱ ንቁ ተሳታፊ ነበረች። አሁንም የኤርትራ መንግስት የሰላሙ ዳንቀራ ሆኖ መቆሙ ትልቅ ስጋት መሆኑ የገለጸ መጽሔቱ በተለይም በደቡብና ምዕራብ ትግራይ በጽንፈኛ ኃይሎች እየተፈጸመ ያለው ተግባር ስጋት መፍጠሩም ያትታል። በመሆኑም ሚላን አፍሪ ኢታሊያ አሁን የተጀመረው የሰላም ሂደት ተጠናክሮ በኢትዮጵያ ዘላቂ ሰላም እንዲረጋገጥ የኢትዮጵያ መንግስት እነዚህ ኃይሎች አደብ ሲያስይዛቸውና ሁሉም ሰላም ወዳጅ ንቁ ተሳትፎ ወሳኝ መሆኑን የአውሮፓና የምዕራብ ሀገራት እምነት መሆኑን መጽሔቱ ዘግቧል። የአይደር ሪፈራል ሆስፒታል አሁን ያጋጠመ ያለውን ክፍተት ለመሙላት በተለያዩ አካላት የሚደረግለት ድጋፍ ተጠናክሮ መቀጠል እንዳለበት ተገለጸ። በአሜሪካ የሚገኙ የሞሲን ሞር ዩኒቨርሲቲ ተማሪዎችና የዩኒቨርሲቲው ማህበረሰብ እንዲሁም በሌሎች የትግራይ ዲያስፖራ ህብረት አባላት ለአይደር ሪፈራል ሆስፒታል የገንዘብ ድጋፍ ማድረጋቸው ዩኒቨርሲቲው አስታወቀ። የአይደር ሪፈራል ሆስፒታል ድጋፍ ላደረጉ አካላት በጻፈው ደብዳቤ እንደገለጸው የሞሲን ሞር ዩኒቨርሲቲ ተማሪዎችና ስታፍ አባላት እንዲሁም የቤልጅየም ተጋሩ ህብረት ዩኒቨርሲቲ ለመ ዳት ባደረጉት ገቢ ማሰባሰብ ከ400000 ብር በላይ ገቢ መላካቸው ገልጿል። የተደረገለት ድጋፍ ውስንና አስፈላጊ የሚባሉ መድኃኒቶች የህክምና ቁሳቁስና የላብራቶሪ ንጥረ ነገሮች ለመግዛት ለማሟላት እንደሚያውለውም አረጋግጧል።